ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲው በሰላም መጣችሁ። ሁላችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንደምታዩት አብሽ ነው ያመጣሁላችሁ። አብሽ እንግዲህ አብሽ ኢትዮጵያ ወይም ሀገር ቤት ሁላችንም እንጠቀመዋለን ለብዙ ነገር፣ ብዙዎቻችን እናውቀዋለን ብዬ አስባለሁ። ዛሬ ደግሞ ከዛ በተለየ መልኩ እንዴት አድርገን አብሽ እንደምንጠቀመው እና የአብሽን ዘርፈ ብዙ የሆነ ጥቅም ነው ዛሬ የማሳያችሁ ማለት ነው። አብሽ እጅግ በጣም ብዙ ለብዙ ነገር ነው የሚጠቅመን። ለምሳሌ ለውበት መጠበቂያ መሆን ይችላል። ለፊታችን፣ ለቆዳችን ግሎዊ የሆነ ናቹራል ፊታችን ልስልስ ያለ እና ግሎዊ እንዲሆን ያደርጋል። ከአብሽ የሚሰራ የፊት ማስክ ማለት ነው። እንደገና አብሽ ደግሞ ለፀጉራችን እንክብካቤ ይጠቅመናል ማለት ነው። ከአብሽ የፀጉር ማስክ በመስራት ፎረፎርን ይከላከላል፣ ሄር ሎስን ይከላከላል፣ የፀጉር መሳሳትን ይከላከላል እና ፀጉራችን ደግሞ እንዲያድግም ያደርጋል ማለት ነው። እንደገና በሶስተኛ ደግሞ ለሰውነታችን ለጤናችን ራሱ እጅግ በጣም ነው የሚጠቅመን አብሽ ማለት ነው። ደግሞ ሰውነታችን በሚወፍር ሰዓት መቀነስ የምንፈልግ ሰዎች እና የተስተካከለ ቁመና እንዲኖረን የምንፈልግ ሰዎች ደግሞ ከአብሽ የሚዘጋጅ ለሰውነት መቀነሻ የሚሆንም ከአብሽ የሚሰራም አለ ማለት ነው። እና አብሽ ለጤናችንም ብዙ የሆነ ጥቅም ነው ለጤናችን የሚሰጠን ማለት ነው። ስለዚህ ይህንን አብሽ ለመስራት ስዘጋጅ እያነበብኩ ነበረ እና እንደው አንዳንድ ጊዜ እኛ አናቅም አናስተውልም እንጂ በዙሪያችን ያሉ ቤታችን ውስጥ ያሉ በቀላሉ የምናገኛቸው ነገሮች እንዴት ለጤናችን እና ለራሳችን ገንዘባችን ሳናወጣ በቀላሉ በማዘጋጀት ኬሚካል ሳንጨምር ሰውነታችንን፣ ፀጉራችንን፣ ፊታችንን መንከባከብ እንደምንችል ስለማናስተውል ነው እንጂ እግዚአብሔር ሁሉን ነገር ነው ሰርቶ አስተካክሎ ነው የሰጠን። ስለዚህ ያው ሁል ጊዜ መግዛት ያው ስለለመደብን እንገዛለን እንጂ ቤታችን ውስጥ ባሉ ነገሮች ራሳችንን መንከባከብ፣ ራሳችንን መጠበቅ፣ ጤናችንን መጠበቅ እንችላለን። በዛ ላይ ብዙ ወጪ አያስወጡንም። ቤታችን ውስጥ ለሌላ ነገር የምንጠቀማቸው ናቸው። እንደገና ደግሞ የምንመገባቸው ስለሆኑ አለርጂ ምንም የተለያየ ነገር ሊያመጡ ሳይድ ኢፌክትም የላቸውም ማለት ነው። ምክንያቱም የምንበላቸው ነገሮች ናቸው ሁሉም ነገሮች እና ለምግብነት የምንጠቀማቸውን ነገሮች እንደገና ለሰውነት መንከባከቢያ፣ ለፀጉር መንከባከቢያ፣ ለቆዳችን መንከባከቢያ እያደረግን በቀላሉ ገንዘባችንም እንቆጥባለን፣ ጤናችንንም እንጠብቃለን። ብዙ ኬሚካሎችም ወደኛ እንዳይመጡ እንከለክላለን ማለት ነው። ሁላችሁ እንዴት አድርገን ይህንን አብሽ ለፀጉራችን፣ ለፊታችን እና ለጤናችን እንደምንጠቀመውን ደግሞ እየሰራው ያሳያችኋለሁ ማለት ነው። በመጀመሪያ ሁሉንም ነገር አሁን የነገርኳችሁን ነገሮች ለመስራት አብሹን መዘፍዘፍ ነው ያለብን ማለት ነው። ይህንን አብሽ ዘፍዝፈን ለአንድ ቀን እናሳድረዋለን ማለት ነው። ከዘፈዘፍነው በኋላ ነው ለተለያየ ነገር የምንጠቀመው ማለት ነው። ስለዚህ አሁን ደግሞ አብሹን እየዘፈዘፍኩኝ ያሳያችኋለሁ። የትም እንዳትሄዱ ከኔ ጋር አብራችሁን ቆዩ። ስለዚህ አሁን ደግሞ ወደ ዝግጅቱ ነው የሚሄደው ማለት ነው። ይህንን የአብሽ የፀጉር ለሰውነት መቀነሻና ለፊት ስክራብ ለመስራት መጀመሪያ በጣም ንጹህ የሆነ አብሽ ያስፈልገኛል ማለት ነው እንደምታዩት። ከዛ ይህንን አብሽ የምዘፈዝፍበት ደግሞ ባዶ እቃ ያስፈልገኛል። ከዛ ንጹህ ባዶ እቃ ውስጥ 3 የሾርባ ማንኪያ ንጹህ አብሽ እጨምርበታለሁ። ለ3 የሾርባ ማንኪያ አብሽ 1 ካፕ ውሃ ያስፈልገኛል ማለት ነው። 1 ካፕ ውሃ ጨምርና ከድኜ በቃ ለአንድ ቀን አሳድረዋለሁ ማለት ነው። ለእናንተ ከጥቂት ሰከንድ በኋላ፣ ለእኔ ደግሞ ለነገ ጠዋት ይደርሳል ማለት ነው። እንደምታዩት ኦቨርናይት አሳድሬው ልክ እንደዚህ ሆኗል ማለት ነው። ውሃው ራሱ መልኩን ቀይሯል። እንደውም አንድ ቀን ተጨማሪ ባቆየው ደግሞ እንደ ውሃው እንደ ጄል ነገር ይሆናል ማለት ነው። ስለዚህ በመቀጠል ውሃውንና አብሹን እንደዚህ እለያየዋለሁኝ ማለት ነው። ምንም የሚጣል ነገር የለውም። ውሃውንም የተዘፈዘፈውንም አብሽ ሁለቱንም ነው የምጠቀማቸው ማለት ነው። ስለዚህ ይሄ ውሃ እንደምታዩት በጣም ብዙ ጥቅም ነው ያለው። ከፈለግን እንደዚህ ወደ ንጹህ ብርጭቆ ገልብጠን በባዶ ሆዳችን ጠዋት ጠዋት በመጠጣት ቅድም እንደነገርኳችሁ ለሰውነት ለክብደት መቀነስ በጣም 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 ነው የሚጠቅመው ማለት ነው። ምክንያቱም አብሽ በውስጡ አንቲኦክሲዳንት ስላለው ውስጣችን ያለ ቶክሲን የሆነው ነገር በሙሉ በባዶ ሆዳችን በምንጠጣበት ጊዜ ያጸዳልናል ማለት ነው። እንደገና አብሽን ደግሞ ከዳይታችን ጋር በየቀኑ ብንመገብ
ሰውነታችን ቶሎ እንዲቀንስ ያደርጋል። ምክንያቱም አብሽ ፊሊንግ የመጥገብ ነገር እንዲሰማን ስለሚያደርግና አፒታይታችን ሰፕረስ ስለሚያደርገው ክብደታችን ቶሎ እንዲቀንስ ያደርገዋል ማለት ነው። አሁን ደግሞ ሁለተኛውን ለመጠቀም የዘፈዘፍኩትን አብሽ እንደዚህ በብሌንደር እፈጨዋለሁኝ ማለት ነው። በደንብ እንዲፈጭልኝ ትንሽ የውሃ ጨምርበታለሁ፣ ውሃውን አላበዛም። ከዛ በኋላ በብሌንደር በደንብ አድርጌ እፈጨዋለሁኝ ማለት ነው። እንደዚህ እንደምታዩት ድቅቅ አድርጌ ከፈጨሁት በኋላ እንደዚህ ወደ እቃ ገለብጠውና ከዛ ለጸጉሬና ለፊቴ ደግሞ አዘጋጃለሁኝ ማለት ነው። ለፊቴ የፊት ማስክ፣ ለጸጉሩም ደግሞ የጸጉር ማስክ ነው የማዘጋጀው ማለት ነው። ለፊቴ አንድ የሾርባ ማንኪያ ከተፈጨው አብሽ ላይ ወስዳለሁኝ። አንድ የሾርባ ማንኪያና ሁለት የሾርባ ማንኪያ ደግሞ ግሪክ ዮገርት ፕሌን የሆነ ማለት ነው። ፕሌን የሆነ ሁለት የሾርባ ማንኪያ እርጎ እጨምራለሁኝ። ከዛ አንድ የሾርባ ማንኪያ ደግሞ ማር ነው የምጨምርበት ማለት ነው። ከዛ ሶስቱንም በደንብ አድርጌ አቀላቅለዋለሁኝ። ስለዚህ በማንኪያ ሶስቱንም እንደዚህ በደንብ አድርጌ አቀላቅላቸዋለሁ። ይሄኛው የፊት ማስክ የአብሽ የፊት ማስክ የሚጠቅመን በተለይ ደረቅና ራፍ የሆነ ፊት ላለው ሰው በጣም ነው ስሙዝ የሚያደርገው። ፊታችን በጣም ብራይት እንዲሆንና ግሎ እንዲያደርግ በተፈጥሮ በቃ ብራይት እንዲሆን የሚያደርገው ማለት ነው። ይህንን የፊት ማስክ እስከ ዛሬ ከሰራኋቸው ሁሉ እውነቴን የምነግራችሁ በጣም ነው የወደድኩት። ይህንን የፊት ማስክ እናንተም ትወዱታላችሁ ብዬ አስባለሁኝ። አሁን እንደምታዩት በደንብ አቀላቅዬ ስለጨረስኩኝ የጸጉሬን ደግሞ የጸጉር ማስክ መስራት እጀምራለሁ ማለት ነው። የጸጉር ማስክ ለመስራት ግማሽ ኩባያ ለክች አስቀምጬ የነበረ ቅድም የፈጨሁትን አብሽ እጨምራለሁ። ከዛ እንደገና ግማሽ ኩባያ ደግሞ ፕሌን ዮገርት የቀድሙን ፕሌን ግሪክ ዮገርት እጨምራለሁ ማለት ነው። ግማሽ ኩባያ እርጎ እኩል ለኩል ነው የማደርገው ማለት ነው። ከዛ ግማሽ ሎሚ ያስፈልገናል ማለት ነው። ሎሚውን ጭምቅ አድርጌ ጨምሬ አሁንም ሶስቱን እንደገና በደንብ አቀላቀላቸዋለሁ ማለት ነው። ይሄኛው የጸጉር ማስክ ደግሞ የአብሽ የጸጉር ማስክ የሚጠቅመን ሄድሎስን ይከላከልልናል፣ የጸጉር መሳሳትን ይከላከልልናል፣ ቆዳችን ደግሞ ያጸዳልናል፣ የቆዳችንን የጸጉራችንን ቆዳ ማለት ነው። እንደገና ጸጉራችን ደግሞ ሻይኒና ኮንዲሽን እንዲሆን ያደርገዋል ማለት ነው። ስለዚህ በአጠቃላይ ጸጉራችንንም ልስልስ ስለሚያደርገው ጤነኛ ጸጉር በቃ የለሰለሰ የማይከረችፍ ጸጉር ነው የሚያደርገው ማለት ነው። ስለዚህ ጸጉራችንን ይሄ የአብሽ ማስክ በደንብ ሞስቸራይዝ ስለሚያደርገውና ስለሚያለሰልሰው ጸጉራችን እንዳይሰባበር ከመሰባበር ስለሚጠብቀው ጸጉራችን ቶሎ እንዲያድግልን ያደርገዋል ማለት ነው። ስለዚህ ሁሉንም ነገር አዘግጃቸው ጨርሻለሁኝ። እንደምታዩት የአብሽ ውሃ ተዘፍዝፎ ያደረ ያጠለልኩትን ለክብደት መቀነሻ ጠዋት ጠዋት በባዶ ሆድ ለመጠጣት ውሃውን አዘጋጅቻለሁኝ ማለት ነው። እንደገና ለፊቴ ደግሞ የአብሽ የፊት ስክራብ በጣም ቆንጆ የሆነ እንደምታዩት እሱንም አዘጋጅቻለሁ። በሶስተኛ ደረጃ ደግሞ የአብሽ እንግዲህ እነዚህን ይመስላሉ ያዘጋጀኋቸው። ስለዚህ አሁን ደግሞ ፊቴን እየተቀባው አሳያችኋለሁ። ጸጉሬን ደግሞ በኋላ እቀባለሁኝ ማለት ነው።
ይህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁኝ። ይህንን ቪዲዮ ከወደዳችሁት አስተያየታችሁ አይለኝ። መልካም አስተያየታችሁ ያበረታታኛል፣ የሚቀጥለው ስራ ያነሳሳኛል እና ይህንን ቻነል ደግሞ ሰብስክራይብ ያላደረጋችሁ ቤተሰብ ያላደረጋችሁ ቤተሰብ በመሆን እንድታበረታቱኝና የአቢቲዩ ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። በሚቀጥለው ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ ባይ ባይ።